ልጆች አሁን ከዚህ ቀጥሎ ተፈጥሮን በኢትዮጲስ በሚለው ፕሮግራማችን የጫካው ንጉስ ይሆነው አወቃችሁት እንዴ ልጆች የጫካው ንጉስ ማን ነው በጣም ጎበዞች አንበሳላችሁ ስለሱ ነው ምን እነግራችሁ ተፈጥሮን በኢትዮጲስ ቀጥሎ እንከታተል ልጆች ሰላም ናችሁ? እኔን መቼም ሁላችሁም ታውቁኛላችሁ። የማውቀኝ ካለ ግን አንበሳ ባላለሁ። ልጅነቴ ልጅነቴ ማርና ወተቴ ልጅነቴ ማርና ወተቴ ወይኔ ጉዴ! ልጆች አንበሳው እንዴ? እኔ እኮ ከእናንተ ጋር ልጫወት ነበር የመጣሁት። ሰላም፣ እኔም ከልጆች ጋር ማውራት ፈልጋለሁ። እንዴ ወይኔ ልጆች ደግሞ እንደኛ ያወራል? ጓደኛ ሳታረጊኝ ግን ታስፈራለህ። አይዞሽ ምንም አላደርግሽም። እንዴ ምን ተቃቀፍ? ነይ ምንም አታረገኝም? ልጆች እስቲ ልጠጋና ልንጋራ። እሺ አይሽ ምንም አላረግሽም። እንዴም ለምን ቤተሰቦቼን አስተዋውቅሽም? እሺ በጣም አመሰግናለሁ። በመጀመሪያ ስለ ራሴ ቤተሰቦች ልንገራችሁ። እኛም በሶች በመንጋ መኖር የምንችል የድምዝርዮች ስለሆነ አንድ ያንበሳ መንጋ ከሁለት እስከ 40 አባላት ይኖራል። እናም ግዛታችንን ለመጠበቅ ተጋግዘን እንሰራለን። ደግሞ በጣም ብዙ አስደናቂ ነገሮች አሉ። አንዱ ምን እንደሆነ ታውቃላችሁ? እኛም በሶች ያዳኞቻችንን ሽታ ከሸተተን አዳኞቹ የተሆነውን የግር ቡካ ተከትለው ዋሻችን እንዲያገኙብን በጅራታችን እያጠፋን እንሸሻለን። ከዛ አዳኞቻችን በፍጹም አያገኙንም። ጎበዞች ነን አይደል? በጣም ጎበዝ። እሺ ሊላስ? ሊላው ደግሞ እኛም በሶች በዋሻችን ውስጥ አይናችንን ገልጠን ነው የምንተኛው። እናም በቀን ከ16 እስከ 20 ሰዓት እንተኛለን። በቂ ረፍትም እንወስዳለን። ለ20 ሰዓት በጣም እንቅልፋም ናችሁ። አይናችሁን ገልጣችሁ መተኛታችሁ ግን የሚደነቅ ነው። አይሽ ረጅም መንገድ ስለምንሮጥ በቂ ረፍት ያስፈልገናል። በነገራችን ላይ የአይናችን ብሌን ከእናንተ በሶስት ጥፍ ይበልጣል። ግን የሚያሳዝነው እኛ አይናችንን ወደ ፈለግንበት አቅጣጫ ማዘዋወር አንችልም። አንድ ነገር ማየት ስንፈልግ የግድ ራሳችንን ማንቀሳቀስ ይኖርብናል። ቢሆንም ግን በጨለማው ስናይ ከሰዎች በስድስት ጥፍ እንበልጣለን። ከሌላ ያንበሳ መንጋ ጋር ለመግባባት ደግሞ ድምጻችንን እንጠቀማለን። ምክንያቱም ድምጻችን እስከ 8 ኪሎ ሜትር ድረስ መሰማት ይችላል። ወይኔ ጓደኛዬ ምንም አላረግሽም። አረስ ጮክን ታስፈራለ። ሁለተኛ እንዳትጮህ እሺ? እሺ በቃ አልጮህ። አሁን ደግሞ ስለ መጋጋባችን ልንገራችሁ። 70 ፓውንድ ማለትም 70 ሙሉ በርገር በቀን ውስጥ እንመገባለን። ነ 70 በርገር በአንድ ቀን? ውይ በጣም ወዳም ናችሁ። ክብደታችንም ከፍተኛ ስለሆነ የምንበላው ምግብ ብዙ መሆን ይኖርበታል። እኛ ወንዶቹ ከ400 እስከ 500 ፓውንድ እንመዘናለን። ሴቶቹ ደግሞ ከ250 እስከ 300 ፓውንድ ይመዘናሉ። አደላይ ደግሞ በጣም ጎበዞች ነን። 15 አመት እስከ 18 አመት እንኖራለን። የሚያሳዝነው ግን ቱሪስቶች እና አዳኞች በድሮ ጊዜ እስከ 200 ሺህ የሚደርሱ አንበሶች በአፍሪካ ውስጥ ነበሩ። አሁን ግን ከ15 ሺህ እስከ 32 ሺህ ብቻ አንበሶች ነን በአፍሪካ ውስጥ ያለነው። ወይኔ በጣም ያሳዝናል። ከዚህ በኋላ ግን እንደማይገሉች ተስፋ አድርጋለሁ። እና ደግሞ ቤተሰብን ስላስተዋወቀኝ በጣም ደስ ብሎኛል። እኔም ስለተዋወቃችሁ በጣም ደስ ብሎኛል። በቃ አሁን እናቴ ስለምትጠብቀኝ ልሂድ። እሺ እሺ ጓደኛዬ አንበሶ፣ ሳምንት ግን እንገናኛለን አይደል? አዎ፣ አንቺንም ልጆችንም ሳምንት አገኛችኋለሁ። ቻው ቻው።
his face, they run and run with all their might. The lion is king of the savannah, look at his tail and mane. When he roams in the savannah, he walks and runs with pride. ሌሎች ተጨማሪ ፕሮግራሞችን በዚህ በዩቲዩብ ቻናላችን ላይ ታቀርባለች ትጭናቸዋለች። ታዲያ ፕሮግራሙ አዳዲስ ሲሆን እንድታገኙት ትፈልጋላችሁ? ሰብስክራይብ የሚለውን ተጫኑት። ሰብስክራይብ የሚለውን ተጫኑት። ሁልጊዜ አዳዲስ ነገሮችን ስትጭን አስተማሪ አዝናኝ በጣም ቆንጆ ቆንጆ ፕሮግራሞችን ወደ እናንተ ይደርሳል። ታዲያ ሰብስክራይብ የሚለውን ማን ቀድሞ ተጫነ? ሰብስክራይብ